ንም የተለያዩ የፖለቲካ ፓርቲዎች ተወካዮች የጋራ ምክር ቤትና ከምርጫ ቦርድ የተውጣጡ አካላት የምርጫ ወረቀት ካርድ የህትመት ሂደት ያለበትን ደረጃ በደቡብ አፍሪካ ጆሃንስበርግ ተገኝተው ጎብኝተዋል። በጎብኝታቸው ወቅትም ከህትመት ኩባንያው ልዩ ልዩ ገለጻ ተደርጎላቸዋል። የፖለቲካ ፓርቲ ተወካዮች እንዳሉትም በህትመት ሂደቱ እንደተደሰቱና ለምን በሀገር ውስጥ ማተም አልተቻለም ለሚለው ጥያቄም ብዥታቸውን እንዳጠራላቸው ነው የገለጹት። ምርጫ ቦርድ ይህንን ጉብኝት ማዘጋጀቱንም በምርጫው ሂደት ላይ ግልጸኝነትና መተማመን እንዲኖር ያስችላል ተብሏል፣ የሚደነቅ ነውም ሲሉ ገልጸውታል። ጆሃንስበርግ የሚገኘው ባልደረባችን ተስፋዬ ከበደ በዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊያቀርብልን በቀጥታ መስመራችን ላይ ነው የሚገኘው። ተስፋዬ እንደምን አለ? እስቲ በደቡብ አፍሪካ እየተደረገ ያለው የምርጫ ካርድ የድምጽ መስጫ ወረቀት ህትመት ስራ ምን ደረጃ ላይ ደርሷል? አጠቃላይ ያለው ሁኔታ ምን ይመስላል? አመሰግናለሁ ሰለሞንና ተገስ። እንግዲህ መጪውን 6ኛውን ሀገር አቀፍ ምርጫ ተአማኒና ግልጽ እንዲሆን ለማድረግ ምርጫ ቦርድ ያከናወነ ካላቸው ተግባራቶች አንዱ ነው። በዚህ በደቡብ አፍሪካ ጆሃንስበርግ የተገኘንበት ምክንያትም ከዚህ ከተመራጮች ካርድ ጋር በተያያዘ ያለውን የህትመት ጉዳይ ለማየት ነው ወደ ጆሃንስበርግ ያቀና ነው። በዚህ በጆሃንስበርግም የተለያዩ የፖለቲካ ፓርቲ ተወካዮች ከጋራ ምክር ቤቱ፣ ከምርጫ ቦርድ እንዲሁም ደግሞ የመገናኛ ብዙሃንን የያዘ ቡድን መጥቷል። እንግዲህ ለመግለጽ ያክል የብልጽግና ፓርቲ አቶ ዛዲግ ተገኝተዋል። ከአብን ዶክተር በለጠ ተገኝተዋል። ከመኢአድ አቶ ማሙሸት እንዲሁም ኢሶዴፓ ህብር እንዲሁም ደግሞ ከጋራ ምክር ቤቱም አስፈጻሚዎች ተገኝተዋል። ጉብኝት ባደረግንበት በዛሬው ዕለት ያየነውም ነገር ቢኖር ለመጪው 6ኛው ሀገር አቀፍ ምርጫ የሚደረገው የዚህ የመራጮች ካርድ የህትመት ሂደት ነው የታየው። በዚህ ሂደት ውስጥ እንግዲህ ሁሉም ከካምፓኒው ገለጻ ተደርጎላቸዋል። ካምፓኒው በነገራችን ላይ ሬንፎርም ፕሪንቲንግ ሶሉሽንስ ይባላል። ከ30 ዓመታት በላይ በስራው ላይ ያለፈ ካምፓኒ ነው። የአፍሪካን 60% ያህል የምርጫ ሂደቶችን የሚያስፈጽም እንደሆነም ተገልጿል። በእስካሁኑም የ65 የሀገራትን የምርጫ ሂደት የምርጫ ወረቀቶች ያተመ ትልቅ ኩባንያ ነው። በመንግስታቱ ድርጅት ተመርጦ የተሰጠው ኩባንያ ነው። እንግዲህ ምርጫ ቦርድ ባወጣው የዚህ የህትመት ጨረታ በተመለከተም ዓለም አቀፍ ኩባንያ የሆነው ይህ ሬን ፎርም ፕሪንቲንግ ሶሉሽንስ ማሸነፉ ይታወሳል። በዚህ ሂደት ውስጥ በህትመት ሂደት ውስጥ የታዘብነው ነገር ቢኖር ምንድን ነው? እያንዳንዱ የምርጫ የዚህ የህትመት ወረቀት የደህንነት ፊቸሮች ወይም ገጽታዎች ያሉት ነው። ከሶስት ያላነሱ ሙሉ ለሙሉ የተመራጩ ስም፣ የተመራጩ የፓርቲው እንዲሁም ደግሞ ምልክቶቹን የያዘ ከዛም ባሻገር ደግሞ ሊታተም የማይችል ወይንም ደግሞ በሌሎች ዱፕሊኬት ሊደረግ የማይችል ወረቀት ነው የተሰራው። እንግዲህ ከህትመት ከምርት ጀምሮም እስከ አገር እስኪደርስ ድረስ የዚህ ወረቀት የትራንስፖርት ማጓጓዝም በጽኑ የጥበቃ ወይም በሚስጥራዊነቱ የተጠበቀ እንደሆነም ኩባንያው ገልጿል። ህትመት ላይ ያሉ ሂደቶችን በሙሉ የጎበኙት የፓርቲዎቹ ተወካዮችም የራሳቸውን አስተያየት ሰጥተውናል። እንግዲህ ይህ ለመጀመሪያ ጊዜ ነው በዚህ መጠን ከሀገር ውጭ እንደዚህ አይነት ህትመት ተከናውኖ የህትመት ጥራቱን በጠበቀ መልኩ እንዲሁም ደግሞ ሚስጥራዊነቱን በጠበቀ መልኩ ወረቀቱ መታተሙ አጠቃላይ በግልጸኝነትና በታማኒነት ዙሪያ ያለውን ነገር ያጎለዋል ነው ያሉት ፓርቲዎቹ። ከዚህ በፊት ለምን ይሄ ወረቀት ሀገራችን አልታተመም የሚል ጥያቄን ሲያነሱም ነበረ። በነገራችን ላይ ይህንን ጥያቄም ብዥታቸውን እንዳጠራላቸው ነው የተናገሩት ራሳቸውም። ምክንያቱ ደግሞ ምንድን ነው? የሀገር ውስጥ ያሉ የዚህ የህትመት ኩባንያዎች አቅም የላቸውም። የሴኩሪቲ ፊቸር ወይንም ደግሞ የደህንነት ገጽታዎችን በማስጠበቁ በኩል ያንን ልክ ጠብቀው ዓለም አቀፍ ደረጃውን የጠበቀ ህትመት ማከናወን የሚችሉ አይደሉም። ይሄ ኩባንያ ግን በነገራችን ላይ የዚህ የደቡብ አፍሪካን ጨምሮ በርካታ የአፍሪካ ሀገራትን የምርጫ የህትመት ወረቀቶች ነው ያከናወነው። በመንግስታቱ ድርጅት እውቅናም ያለውና ዓለም አቀፍ ተፎካካሪ ትልቅ ኩባንያ ነው። ይህንን የህትመት ሂደት ባዩበት ወቅትም የፖለቲካ ፓርቲ ተወካዮቹም የጋራ ምክር ቤቱም ምንድን ነው ያሉት?
የህትመት ሂደቱ እንዲህ አይነት ሂደት ውስጥ የሚያልፍ አይመስልም ነበር፣ ሀገር ውስጥ የሚቻል ነበር የሚመስለው የሚል እይታን ነው የተናገሩት። በነገራችን ላይ እዚህ እየታተሙ ያሉት የዚህ የአማራ ክልል፣ የደቡብ ህዝቦች ክልል፣ የሲዳማ እንዲሁም ደግሞ የደቡብ ምዕራብ የሪፈረንደም ወይም ህዝበ ውሳኔን ጨምሮ ከምርጫው ጋር የተያዙ ካርዶች ናቸው በዚህ በጆሃንስበርግ ኩባንያ ውስጥ እየታተሙ ያሉት። ሌሎቹ ቀሪዎቹ ደግሞ በዱባይ እየተደረጉ ነው። ኩባንያው አንድ ነው። በዱባይና በዚህ በደቡብ አፍሪካ ጆሃንስበርግ ነው ቅርንጫፎች ያሉት። በጣም እጅግ ግዙፍ የሆነ የማምረት አቅም አለው። በ24/7 ሰዓት ውስጥ ነው የሚሰራው። በ24 ሰዓት ውስጥ ቅዳሜ እሁድ አይልም፣ የተሰጠውን በመፈጸም የሚታወቅ ኩባንያ ነው። የህትመት ብቻ አይደለም፣ ከዚህ ካተመበት እስከ መዳረሻው እስከኛ ሀገር ያለውን የትራንስፖርት ሂደትም እያንዳንዱ በደህንነት ውስጥ የሚያልፍ ነው። የየራሱ ቅርጽና የየራሱ ሂደት አለው። ከመኪና መጫን ጀምሮ እስከ ሀገር እስኪገባ እዚህ እኛም ያነሳናላቸው ጥያቄ ነበር። ለምሳሌ እዚህ ራሱ ከኩባንያው ተመርቶ መውጣት አለመውጣቱን እንዴት ማወቅ እንችላለን ብለናቸው እያንዳንዱ በቁጥር በየራሱ ባርኮድ ወይም ደግሞ የቴክኖሎጂ የተለያዩ የደህንነት ገጽታዎች ውስጥ የሚያልፍና በፍጹም ለሌላ ሊጋለጥ የማይችል እንዲሁም ደግሞ በሌላ ኮፒ ተደርጎ ወይም ደግሞ ድጋሚ ሊመረት የማይችል የደህንነት ገጽታ ያለው የህትመት ሂደትን ተከትሎ እስከ መጨረሻው እንደሚሄድ አውቀናል። በነገራችን ላይ ከፋብሪካው ወጥቶ እስከ መጫኛው እስኪደርስም የራሱ የደቡብ አፍሪካ የፖሊስ አባላትና ራሱ የኩባንያው የደህንነት ሂደቶች አሉት። አውሮፕላን ላይ ተጭኖ እስከ አገር ውስጥ እስኪገባ ድረስ ይሄ ሁሉ በደህንነት ውስጥ ያለ ነው። አሁን ላይ ያየነው የተወሰኑ ያለቁ የዚህ የህትመት ወረቀቶችን ነው። ያው በህትመት ላይ ያሉም አሉ። ይህንን የታዘቡትም የፖለቲካ ፓርቲዎችም በነገራችን ላይ የመጀመሪያ በሆነው በእንደዚህ አይነት እይታ ውስጥ የምርጫ ቦርድን የዚህ አዘጋጅነት በጣም አመስግነዋል። ምርጫ ቦርድ ከሚያደርጋቸው ግልጽነትና ታማኝነት እንዲኖር በዚህ በስድስተኛው ሀገራዊ ምርጫ ካደረጋቸው ነገሮች ውስጥ ይህንን ማድረጉ በእውነት በጣም የሚመሰገን ነው ብለዋል። ከፖለቲካ ፓርቲም ከተፎካካሪ ፖለቲካ ፓርቲዎችም የተነሳው ሀሳብ ያው እዛ ሀገር ውስጥ አቅም አለመኖሩን እንደገና ደግሞ ለመተማመን እዚህ ድረስ ምርጫ ቦርድ ይህን ሁሉ አስፈጽሞ እኛንም አምጥቶ ማስጎብኘቱ በጣም የሚያስመሰግነው ነው ብለዋል። ይህ ህትመት በመንግስታቱ ድርጅት ተባባሪነት በእኛ መንግስትና በአጠቃላይ በዚህ ውስጥ ባሉ ተሳታፊ አካላት የተደረገ በጣም በትልቅ ኩባንያ በትልቅ አቅም ባለው ኩባንያ በነገራችን ላይ በአንድ ማሽን እስከ 5 ሚሊዮን ኮፒ ማምረት የሚችል ማሽን በጣም ትልቅ ግዙፍ ማሽን አላቸው። ከለር ፎቶ ያለው ኮፒ ነው የሚያትሙት። እያንዳንዱ ወረቀት ከሶስት ያላነሰ የደህንነት ስጋት ወይም ደግሞ ደህንነት ችግር እንዳይኖረው የደህንነት ገጽታዎች አሉት። ሶስት ማለት ነው፣ ፎቶ፣ የፖለቲካ ፓርቲ ስሙ፣ ምልክቱ እንዲሁም ሌሎች ገጽታዎችን የያዘና በአስተማማኝነቱ ከዚህ ቀደም የተነገረለት ኩባንያ ውስጥ ነው ይሄ የምርጫ ወረቀት ካርድ ህትመት እየተከናወነ ያለው። በጆሃንስበርግ ያደረግነው ቆይታም ዛሬ ከግማሽ ቀን ያላነሰ ጉብኝት አድርገናል። በዛ ውስጥ ሁሉም ስሜቶቻቸውን ገልጸውልናል፣ በጣም መደሰታቸውን ነግረውናል። እንግዲህ የመጪው የዚህ የምርጫ ሂደት ውስጥ ግልጸኝነት እንዲሁም ታማኝነትን ከሚያሰፍኑት መካከል ይሄ ሂደት በዋናነት የሚጠቀስ ነው። እዚህ ጆሃንስበርግ ላይ እኛ የን በሌላ ቡድን ደግሞ ዱባይ ላይ የሚያዩ የዚሁ የኩባንያው ግማሽ አለ። እስከ 100 ሚሊዮን ማምረት የሚችል በተሰጠው አቅምና በተሰጠው ጊዜ ገደብ ውስጥ ያለምንም የስህተት ማርጅን ይሉታል እነሱ፣ ያለምንም የስህተት ክፍተት ማምረት የሚችል ኩባንያ ነው ዛሬ የተመለከት ነው። እንግዲህ በዚህ ሂደት ውስጥ መጪው ሀገራዊ ምርጫ ግልጽ እንዲሁም ተአማኒ ሆኖ እንዲቀጥል በፓርቲዎች መካከልም መግባባትን በመፍጠሩ በኩል የራሱን ሚና እንደሚጫወትም አስተያየቶቻቸውን ሰጥተውናል። በጆሃንስበርግ የነበረን ቆይታ የዛሬው ማለት ነው ይህንን ይመስላል። ሰለሞንና ትዕግስት ወደ እናንተ።